ተማሪ ናሆም ደበበ ይባላል ኑሃሪነቱ ባህር ዳር ከተማ ሲሆን በ2006 ዓመተ ምህረት በአገር አቀፍ ደረጃ የ10ኛ ክፍል መልቀቂያ ፈተና ወስዶ 9ኙንም ትምህርቶች ኤ በማምጣት ወደ 11ኛ ክፍል ተዘዋውሯል። ከ2004 ዓመተ ምህረት ጀምሮ በባህር ዳር ዩኒቨርሲቲ የክረምት መርሃ ግብር የሳይንስ ቴክኖሎጂ ኢንጂነሪንግ እና የሂሳብ ትምህርቶችን ስልጠና ወስዷል። በዚህም ስልጠና ጠቃሚ ነገሮችን አግኝቷል። ትምርቱ ላይ ያበረከተልኝ ይገዛል ማለት ምንድነው? አንደኛ ትምርቱን በማርበት ሰዓት በክፍል ውስጥ ማለት ነው ለፈተና በዛት ወይ ለፈተና በየረማነበው ብዙም ጥቅሙን ትም ብሎ ጎልቶ አይታየኝም ነበር። ስለዚህ ትምርት እዛው በማርበት ሰዓት አንድ ነገር ከማንበብ አንዳንድ ፎርሙላዎችን ይብን ከማንበብ ልክ መሸምደድ ይቀላል ያልኩኝ ልጅአቸው ነበር። ግን ይሄን ከተማርኩኝ በኋላ እነዚህ ነገሮች እኮ ሌላ ጊዜ በሆነ ምክንያት ያጋጥሙኛል። ስለዚህ በደንብ አርጌ መረዳት አለብኝና ኮንሴፕቶችን ማያዝ አለብኝ በማለት ትምርቴን አጠንክሬ እንዲሁም ትምርትን እንደ ልክ እንደ ፋን ያያየውንም እንድማረርቶኛል ማለት ነው። ትምርትን ስትረሱኛ ከማንበብ ይልቅ ዘና ብዬ ፈታ ብዬ እንዳነቦ ገዛ አርጎልኛል። ይሄ ደግሞ ውጤቴ ላይ የመሻሻል ነገር አምጥቶልኛል ማለት ነው። ዩኒቨርሲቲው ከአማራ ክልል አራት ዞኖችና ከቤኒሻንጉል ጉሙዝ ክልል ለመጡ 340 ተማሪዎች ስልጠናውን ሰጥቷል። በዚህም ተማሪዎቹ ከዚህ በፊት ስለ ሳይንስ ከነበራቸው ግንዛቤ በተሻለ እውቀት መገብየታቸውን ይናገራሉ። ትምህርት ቤት ላይ በጣም ኤክስፐሪመንት ምናምን ነገር የለውም የነበረ። እዚህ ሙሉ ኤክስካና ሙሉ ኤክስፐሪመንቱን ያለን መምህሮችም አሪፍ ናቸው። ለኛ ይሆናሉ የሚሉት ነገሮችን ያሳዩናል በደንብ። ያው ጥሩ ነው። በትምህርት ቤታችን ብዙ ያልታዩ ነገሮች አሉ ማለት እዛ ትምህርት ቤት በመማርበት ጊዜ ሙሉ ኤክስፐሪመንቱን ያሳዩንም። ራሳችንን እዚህ መጣን የምንሰራው በቃ በጣም ደስ የሚል ነገር አለው። እንግዲህ ለኛ ለተማሪዎች ማለት ነው በጣም ብዙ ቀት ሰጣናል ይያስባለሁ። አማና እዚ መጥቼ በመማር በውጤቴ ጥሩ ጥሩ ውጤት እንዳመጣና አምና በነበረው ውጤቴ እንዲሻሻል አድርጎኛል። እዚ ስመጣ እዛ ግሬ በቲዮሪ የተማርኩትን ነገር ወደ ተግባር ለመለወጥ ነው እዚ ወና ለማመጣው እና እዚያ ቲዮሪ የነበረውን እንዴት በፕራክቲስ መስራት እንደምችል ነው እዚያ የተረዳሁት። ወደፊት ምን መሆን እንደምፈልግና የጥናት እንዴት አድርጌ መጠን እንዳለብኝ ብዙ እውቀት እንዲኖረኝና የመጠናት ፕሮባብሊቲም እንዳስፋፋ ነው እዚያ የተረዳሁት። ስልጠናው የሚሰጠን መጀመሪያ ላይ ቲዮሪ ያስተምሩናል። ከዛ በኋላ ደግሞ ወደ ፕራክቲሱ ነው የምንሄደው። ወደ ፕራክቲሱ ከሄድን በኋላ የሰራነው ነገር ይታይቁናል። ይሄ ወይስ ለምሳሌ ከምስሪ ነው ይሄ ከለር ኢንዲኬተር የሚባላል። ይሄ ከለር ወደዚህ ሲቀየር ምንድነው የሚያመልክተው? ለምንድነው የሚቀየረው ምናምን ብሎ መምህራችን ይታይቁናል። እዚህ ተምረሰል ተማሪዎቼ ወይም ጓደኞቼ እንዲያጠኑ ጥያቄም እንዲጠይቁ አንድ ነገር በቃ ማልስ ብቻ ሳይሆን ከነሬዝኑ እንዲያቀርቡ ምናምን ልጅ ያስረድችላቸዋለሁ ጓደኞቼ። በግምት ያለፈውን በቲዮሪ ያየሁትን ነገር በኤክስፐሪመንት እንደማገኝ ተስፋ አድርጌ ነበረ። አሁንም ያው ከጠበቅኩት በላይ ነው ያገኘሁት። ያየሁትን ከዚህ በፊት ያላየኋቸውን ነገሮች በሙሉ እስካሁን ድረስ በተሰጠን ስልጠና ለማየት ችያለሁ ማለት ነው። ከዚህ በፊት ብዙ ነገር የማላቃቸው ነገሮች ነበሩ። አሁን ግን በጣም በተለየ ሁኔታ ላገኝ ችያለሁ። ለምሳሌ በፊዚክስም በባዮሎጂም አሁን ያየን ያለነው ነገር በራሱ አላየኝ ነበር፣ ግን አሁን በደንብ ተረድቻለሁ ማለት ይቻላል። እዚህ በመምጣቴ ጥቅም አገኘው ምለው ብዙ ነገር አለ። አንደኛ ከዩኒቨርሲቲው ላይ ያለ ልምድ ቀድሜ በመቅሰሜ ወደፊት ዩኒቨርሲቲ ሪጆይን በማደርግበት ጊዜ ሙሉ ቅና ስላለኝ በቃ ፍሬሽ ሆኜ ብዙ ነገር ጊዜ ማሳለፈውን በአግባቡ እንድጠቀሙኛለሁ። ሁለተኛ ደግሞ እዚህ በመምጣቴ በተግባር ነገሮችን ሁሉ ከመሸምደድ ይልቅ በተግባር የመስራት ፈጣሪ የመሆን አቅሜን እንዳጎለብት የሚያግዝ ነገር አይቻለሁ። ምን የሚባለው የፊዚክስ ኮንሰፕት ተጠቅመን ፊዚክሱ ኮንሰፕት አሁን ይሄን ካልኩሌሽን ስትጠቅም ምን የሚለው ፊዚክስ ኮንሰፕት የሚያስለቅቀው የውሃ መጠን ወደ ውስጥ የገባውን የኦብጀክቱን ቮሊዩም ጋር እኩል ስለሚሆን አይደል እንዴ? ዳስ ፋይል እሺ ኦኬ። ቮሊዩም ኦፍ አይስ ኢንተር ደግሞ ቮሊዩም ኦፍ አይስ ቶታል ማይነስ ቮሊዩም ኦፍ ልጆቹ በዘጠኝ ወር ቆይታቸው በብዛት ያላቸው ኤክስፖዠር ተግባር ተኮር አይደለም። ሳይንሱን በቲዮሪው ባለው በተቀመጠ መጽሐፎች ጋር በተቀመጡ ቲዮሪዎች ላይ መሰረት ያደርጉ የመማር ባህሉ በብዛት ሃይስኩሎቻችን ጋር ስለሚስተዋል ይሄ ራሱ የተለያየ ምክንያት ቢኖረውም
ይህ ደግሞ ሳይንስን ከመማር አንጻር ውጤታማ ሊያደርጋቸው አይችልም ተማሪዎቹ በሚል ፕሮግራሙ ተቀርጾ በዚህ ተግባር ተኮር ስልጠናዎችን ነው እየሰጠን ያለነው። አሁን እኛ እየሰጠን ያለነው የፊዚክስን ስልጠና ሂደት ብነግርህ ተማሪዎቹን በሶስት መንገድ ነው ኤክስፖዝድ እንዲሆኑ እናረጋቸው። ካለው የጊዜ ጥረት አኳያ የተመረጡ የፊዚክስ ቶፒኮችን ነው የምንወስደው፣ ከራሳቸው መጽሐፍ ነው የምንወስዳቸው። እነዚህን ቶፒኮች ከወሰድን በኋላ ልጆቹ ልክ 9 ወር በጋ በሚቆዩበት የቲዮሪ አፕሮች መጀመሪያ እንዲሰሩት ይደረጋል። ከዛ በኋላ ደግሞ ይህንን ኮንሰፕት ዴቨሎፕ እንዳደርጉት በኮምፒውተር ሲሙሌት እንዲያደርጉ ነው የምናደርጋቸው። በኮምፒውተር ሲሙሌት ካደረጉት በኋላ ቲዮሪው ከኮምፒውተር ሲሙሌሽኑ ጋር ተመሳሳይ ውጤት ማምጣት አለመምጣቱን ያያሉ። ስለዚህ ያንን ኮንሰፕት ሁለተኛ ጊዜ ለመማር እድል ይፈጠርላቸዋል ማለት ነው። በመጨረሻ ጊዜ ደግሞ ቀደም እንዳልኩ ተግባር ተኮር ካልሆነ ትምህርቱ ውጤታማ ሊሆን ስለማይችል በተግባር ራሳቸውን ይሰሩት እናደርጋለን። ከሌሎች ደግሞ ለየት በሚል መልኩ በዚህ አመት እኛም ራሱን የቻለ ህንጻ ገንብተን በዛ ህንጻ ነው ተማሪዎቻችን እያሰለጠን ያለ ነው። መሰልጠኛ ክላሶች አሉ። ከዛ በኋላ ደግሞ ተግባር ተኮር ስራዎችን የሚሰሩባቸው በየዘርፋቸው አሉና የምናሰለጥናቸው በፊዚክስ፣ በኬሚስትሪ፣ በባዮሎጂ፣ በሂሳብ፣ በአይሲቲ፣ በኤሌክትሮኒክስ፣ ቴክኒካል ድሮዊንግ እና በእንግሊዘኛ ቋንቋ በእነዚህ ዘርፍ የተለያየ ፕሮግራም ወጥቶላቸው መምህራን ተመድበው ስልጠናውን መጀመሪያ ቲዮሬቲካል ክፍሉን በኢንትሮዳክሽን ይሰለጥናሉ። ያን የተማሩትን ቲዮሪውን ደግሞ በተግባር ኢሚዲየትሊ ይዘው በዛው በአንድ ሴሽን ውስጥ እንዲሰለጥኑ እያደረግን እንገኛለን። በ2004 እና 2005 ዓመተ ምህረት ስልጠናውን የወሰዱት ወጣቶቹ በትምህርት ቤታቸው ሂደው ልምዳቸውን በማካፈላቸው ትምህርት ቤቶቹ ላይ መነቃቃት መፈጠሩን ያስረዳሉ። ትምህርት ቤት እንትን ያልኩት ነገር ምንድነው፣ ያው ባለፈው አመት 10ኛ ክፍልም ተማሪ ስለነበርኩኝ ትንሽ የንባብ መብዛት ነበረ። ቢሆንም ግን የማትስ ክለብ ነገር አቋቁመን እዛ ውስጥ ትንሽም ቢሆን ለመስራት ሞክረን ነበረ። ያው ውጥረት ስለነበረ ያ በ10ኛ ክፍል ምክንያት ብዙም እንትን አላልንም። ከዛ በተጨማሪ ሞሬ ሰራ ነው ጓደኞቻችንን በሰፈር የሚሆን በእንትን አካባቢ ያሉትን ሞር በተለይ ማትስን እንዲወዱት ትምህርቱን የማድረግ ስራ እንትን ብለናል ሰርተናል። ለምሳሌ እነሲያይ ልጅ እዛ ክረምት ትምህርት ቤት ስለተማረ ብዙ ቁጥ መም ሊኖረው ስለሚችል ከእሱ ጋር እየተረዳዳን እኛም አጥንትን እንደሱ አሁን እንድንችል ምናምን ከኔ ጋር ይረዱታል። ዲስቲሌሽን ማለት በቦይሊንግ ፖይንት ዲፍረንስ ሊኩድስ ኦር ሚክስቸር ኦፍ ሊኩድ ሴፓሬት ማድረግ ነው አይደል? ያ በሚሆንበት መለየት የፈለገው የሆነ ሶልቨንት ከሆነ ወይም የሆነ ሚክስቸር ከሆነ ባንክ በሚያደርግበት ጊዜ እነዛ ሚክስቸሮቹ ባንዴ ቴምፕሬቸር ቦይሊንግ ቴምፕሬቸራቸው ሳይደርስ ይዘሉና ሪሲቭ የምታደርግበት የምትቀበልበት ፍላስክ ውስጥ ይሄ ሳምፕል ይገባባል። ያው አላማው መነሳሳትን መፍጠር ነው። በቃ ይሄን ባህሉን ማምጣት ለምን የሚል ጥያቄ እንዲጠይቁ የማድረግ ባህል እንዲመጣ አድርገናል። እና አንዳንድ ትምህርት ቤቶች ላይ ራሳቸውን በማደራጀት የጥያቄ ውድድርንም በመፍጠር ተማሪዎች በራሳቸው ተነሳሽነቱን ወስደው መምህራኖቻቸውን በማስፈቀድ ከነሱ ገዛ በመጠየቅ በዚህ ዘርፍ ውይይቶችን ማድረግ ጀምረዋል። ትምህርቶቻቸው ላይ ተጽዕኖ እንዲፈጥር ይሄ እውቀታቸው ያገኟቸው እውቀት ያንን ከመምህራንም ያገኘነው ፊድባክ አለ። እና ዋናው እኛ አሁንም ቀጥለን እንሰራለን የምንለው የሚታይ ነገር ቴክኖሎጂ ወይም ፕሮጀክቶችን ሰርተው ለተማሪዎቻቸውም ለመምህራኑም እንዲያሳዩ የማድረግ ስራ ነው የምንሰራው። እና ይህን እንዳልኩት አሁን የጀመርናቸው አሉ። እነዚህ 36 ልጆች ጥሩ ፕሮጀክቶች እየሰሩ ነው። እነዚህም ፕሮጀክቶች ትምህርት ቤቶቻቸው ላይ በሚያሳዩበት ወቅት መነሳሳትን እንፈጥራለን ብለን ነው። እንዳልኩትም ሁሉን ተማሪ እኛ ማሰልጠን አንችልም። ትምህርት ቤቶች ላይ ግን የተወሰነ የሚያጭር ነገር ካሳየን ያ እንደ ማነሳሻ ሆኖ ሌሎች ተማሪዎችና መምህራን ለምን ብለው ጠይቀው እንዲመራመሩ ማድረግ እንችላለን የሚል ነው። እና እስካሁን ያየነው ኢምፓክት የምንለው መነቃቃትን ፈጥሮልናል። በዩኒቨርሲቲው የእንግሊዝኛ ቋንቋ ስልጠናም በተጨማሪነት እየተሰጠ ይገኛል። በዚህም ተማሪዎቹ የሚያስቡትን ነገር በድፍረት እንዲናገሩና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ያግዛቸዋል። እኛ በዛ በዩኒቨርሲቲ ውስጥ የሚሰጠን በኢሊክ ፕሮግራም ውስጥ የሚሰጡን ፕሮግራሞች አሉ። የክርክር ፕሮግራም አለን፣ የቡክ ክለብ ፕሮግራም አለን፣ የስነ ፈጠራ ጽሁፎች አሉ። እነሱን እዚህ መጥተን ለእነሱ ነው የምንሰጣቸው። እና እንግሊዘኛ በቃ አራቱን ስኪሎች ማለት ነው፣ የማንበብ፣ የመናገር፣ የመጻፍ እነዚህ ነገሮችን በቃ ለእንትን ለማዳበር ነው ለልጆቹ።
እንደምታወቀው ከ7ኛ ክፍል በኋላ በአገር አቀፍ የሚሰጠው ትምህርቶች ሁሉ ማለት ነው ኬሚስትሪ ፊዚክስ ባዮሎጂ ሁሉ በእንግሊዘኛ ነው ስለዚህ እንግሊዘኛ ግድ ማውቂ ኖርባቸዋል እነዚህን ትምህርቶች እንዲያካሄዱ ለማካሄድ ከተፈለገ ማለት ነው መጀመሪያ አንዳንድ ተማሪዎች በፍጹም በቃ ወጣ ማውራት አይችሉም ነበር አይደለም ማውራት ማየት በቃ እንደዚህ ማየት አይችሉም ነበር አንገታቸውን ደፍተው ነው ወይ በቃ ዞሮ ከሌለ ወደ ሌላ ቦታ ዞሮ ነው እና አሁን ግን በየጊዜው ነው ህግ አለንኛ ያው ብለን ያወጣ ነው ራሳችን እና ሁላችሁም እዚህ መታችሁ ማውራት አለባችሁ ስለምንላችሁ አሁን በየጊዜው ሁሉም እየወጡ ስለሚያወሩ እና ስለሚነጋገሩ ያንን ፍርሃታቸውን እየቀረፉ መጥተዋል እንግሊዘኛ ትምህርት ወረቀት ነው የሚሰጠን በዛ ወረቀት መሰረት ያንን ወረቀት እናብራራለን ከዛም በቡድን ተዋይቶ ጥያቄዎችን ስጠይቅ መመለስ ነው ምንሳተፈው በስልጠናው የተለያዩ ቀቶችን ጨብጫለሁ ማለትም በአጠቃላይ ደረጃ የተለያዩ ታሪኮችን አባባሎችን ትልልቅ ሰዎች የተናገሩትን ስለሚናገር የእንግሊዘኛ ቋንቋ ክህሎት የመናገርና የመጻፍን ችሎታ አዳብራለሁ ከ7ኛ እስከ 12ኛ ክፍል የሚገኙት እነዚህ ሰልጣኞች የሳይንስ ትምህርቶችን በቤተ ሙከራ በመታገዝ በመማራቸው የተሻለ ግንዛቤ ተፈጥሮላቸዋል ስልጠናው እየሰጠ ነው ያለ ነው ተማሪዎቹ በትምህርት ዓለም ውስጥ ይያሉ ቲዮሪቲካሊ የሚማሩት ነገር ወይም በትምህርት ቤታቸው ብዙዎቹ ጁኒየሮች እና ሃይ ስኩል ሲታዩ ፕራክቲካል አክቲቪቲ አይሰሩም ዝም ብሎ በቲዮሪ ነው የሚማሩት ያን የተማሩትን እዚህ ላይ በተግባር ማሳየት ነው ፍንጭን ሰጣቸዋለን ቲዮሪቲካሊ የሆነ ነገር ከዛ ያስቀጥል ሙሉውን ግን ፕራክቲካል እኛ ሰርተን እናሳያለን ከዛ በኋላ ራሳቸው እንዲሰሩ ያደረግን ማሰራት ነው መጀመሪያ ሲመጡ ብዙዎች በተለይ ከገጠር የመጡ አንዳንድ ልጆች አንድ ላብራቶሪ ሲባል እጅግ ፍራቻ ነበርባቸው ሁለት እንዴት ላብራቶሪ ሪፖርት እንኳን እንደሚጽፉ አያውቁም ነበር እኛ አሁን ይሄን ነገር ሁሉ አለምደናችሁ እንደውም አንዳንዶችማ አሁን ኢቭን ሬጉላር ተማሪ ከሚጽፈው በላይ የሚጽፉ ልጆች አሉ ደስ ይላል ራይቲንግ ፎርማትን አሳየናቸው ፕራክቲካል አክቲቪቲ ማቴሪያሎችን መጀመሪያ አሳውቀናቸው ከዛ ሴፍቲ ሩል ሁላውቀዋል ዛሬ በጣም ከሚጠበቀው ላይ እየተጓዙ ለውጥ አመጣዋል እንደውም ብንቀጥል ኖሮ ሌላ መስራት እንደምችል ሳይት እንኳን ማድረግ እንደምችል አንዳንዶች እንደውም ከቤተሰብ እየተማሩ በጣም ብዙ ለውጥ ከኛ በተሻለ የሄዱ ልጆችን አይተናል ስለዚህ ጥሩ ለውጥ እንዳለን እያየሁት ያለ አሁን እንዳትረሱ ቅድም ዌይት ስንለካ ግራቪቲ ስንት ነው ስላችሁ እንደ ነበር ያደረጋችሁት ዌይቲን ኤር ሜጀር አደረግን ማስዋለ ዲቫይድ ባይ ዛት ነው ያደረግነው አሁንም እንደዛው ግራቪቲ ዊዶን ነው ዘግራቪቲ ይሄ ዶንት ቴክ 9.8 ሳይንስን በመጠቀም ደረጃ የአስተሳሰብ ለውጥ መኖር አለበት የሳይንስን ትምህርት ስንማረው እንዴት ነው መማር ያለብን ልጆቹ እንዳልኩ አሁን በዘጠኝ ወር በቃ ቆይታቸው አብዛኞቹ እንዳየናቸው ቁጥርን ተሰጥቶ ቁጥርን በማጫወት የሚገኝ አይነት ነገር ነው ሪል ላይፍ ፕሮብለም ላይ እነተኛው ዓለሙ ጋር የሚወሰደው ነገር ስንወስድ እነታው ጋር ስንወስዳቸው ትንሽ ምሳሌ እንሰጣቸዋለን ትንሽ ምሳሌ አሁን እዚህ እየሰሩ ያሉት ለምሳሌ አንድት በረዶ ሃይቅ ላይ ሆና ትንሽ ጫፏ ላይ ብቅ ብላ ተገይታለች ስለዚህ ወደ ላይ የወጣው የበረዶ አካል ካጠቃላይ አካሏ ስንት ስንተኛው ነው ሃይቅ ውስጥ ገብቶ በመለካት ሳይሆን ፊዚክሱን በመጠቀም ነው አሁን እሱ እየተወያዩ ያሉት ይሄ ነገር ከዚህ ጀርባ ምን አለ ፊዚክስ አለ ስለዚህ እነዚህ ልጆች በቁጥር ደረጃ በተሰጣቸው ይሰሩላል ይችኛይቱ ላይ ቻሌንጅ ይሆኑ ነበር ስለዚህ ያ ምንድነው ሳይንስን ስንማረው እንዴት መማር አለብን የሚለውን አቲቲዩድ ዴቨሎፕ ስለሚያደርጉ ነገ ለሚገጥማቸው አዲስ የሳይንስ ኢንቫይሮንመንት ራሳቸውን ማች ሊያደርግ በሚችሉበት ደረጃ ዴቨሎፕ ማድረግ ያለባቸውን ስኪል አቲቲዩድ በተወሰነ ደረጃም ቢሆን ይገነባላቸዋል 730ውን ስንተገብር ተማሪዎቻችን አሁንም ስለ ሳይንስ እና ስለ ቴክኖሎጂ ግንዛቤው ኖሯቸው መግባት አለባቸው እንጂ 50 በሚለው ወይም ሌላ ቁጥር ባለው መተው ከዛ በኋላ ዩኒቨርሲቲ ከገቡ በኋላ ቴክኖሎጂ ተማሩ ብንላቸው መጀመሪያውኑ ፍላጎት ወይም አፒታይቱ ሳይኖራቸው ቴክኖሎጂ ወይም ሳይንስ ቢገቡ ውጤታማ ላይሆኑ ይችላሉ ስለዚህ በአብዛኛው ሳይንስ እና ቴክኖሎጂ ግንዛቤ ከታች ከፈጠነላቸው ወደ ሶሻል ሳይንስ እንኳን ቢሄዱ አይጎዱም ለምን ሳይንስ እና ቴክኖሎጂን አወቁ ማለት ለሶሻል ሳይንስ ወይም ለማህበረሰብ ሳይንስ ውቀታቸው ትልቅ አንደምታ ይኖራል እና በዚህ አጋጣሚ ሌሎቹ ውቀቶችም አያስፈልጉንም ማለት አይደለም ሌሎቹ ውቀቶች እኩል ያስፈልጉናል ግን ከሀገሪቱ የልማት ጥያቄ አኳያ ከሀገሪቱ እድገት አኳያ ግን እነዚህ ሳይንስ እና ቴክኖሎጂ ላይ የሚፈልገው ነው የሰው ኃይል ማግኘት አለብን ያን ለማግኘት ደግሞ ከታችኛው የትምህርት ሌቭል ጀምረን መስራት አለብን እና ትልቅ ግንዛቤ እንፈጥራለን እንዲመራመሩ እንዲያውቁት እንዲገነዘቡት ሳያውቁ እንዳይኖሩበት ሳያውቁ እንዳይሰሩት የማድረግ ስራ እንሰራለን ይሄ እንደ ሀገር የታየ ዘቅድ ነው
አሜሪካኖችን ባይ ዘ ወይ ይሄ ስቴም የሚለው የኛ ኮንሰፕትም አይደለ የአሜሪካኖች ነው ልጆቻቸውን በዚህ አግባብ ነው ኮች ያደረጉ ወደ ሳይንስ እና ቴክኖሎጂ የመጥቀው ቀጥ እንዲኖራቸው ያደረጉት ሌሎች ሀገራትም ያንን ገስተውት እየተገበሩበት ያለበት ሁኔታ አለ እና ስታዩ ከሳይንስ አቋያ የግድ እነዚህ ላይ አተኩረን መስራት አለብን እንደ ሀገር ማድረግ አለብን ዛሬ ላይ የተሻለ ነገን የሚያልሙት እነዚህ ንቁና ፈጣን ተማሪዎች ነገ መدرس ስለሚፈልጉበት ቦታ ያስባሉ ያው ለወደፊቱ የኔ እቅድ ምንድነው ያው ሀገራችን በኤሌክትሮኒክስ ዘርፍ በጣም እንትን የወረደ ስታተስ ነው ያላትና በተለይ አይሲዎችን እዚህ ኢትዮጵያ ውስጥ ቢመረቱበት ሁኔታ ተፈጥሮ የተለያዩ መሳሪያዎችን ለማምረት ዲዛይን መሳሪያዎች እንዲመረቱ እንትን የተለያዩ ድሎችን ለማፍጠር እቅዳለ ከሳይንቲስቶች እኔ ማደንቀው አይዛክ ኒውተን ነው ማደንቀበት ምክንያት አንደኛ በይሰራበት አንደኛ የተነሳበት ቦታና ማለት ሲነሳ ወላጅ አልነበረውም ከዚህ አንጻር ሁለተኛ ነገር ደግሞ ካደገ በኋላ ደግሞ ያመጣቸው ቲዮሪዎቹ ሲነ ካልኩለስን ማትስ ላይ የመጣው ፊዚክስ ላይ ደግሞ የሞሽን ቲዮሪዎችን አጠቃላይ በማምጣቱ ነው እሱን አደንቀዋለሁ ማለት ነው እኔ ለወደፊቱ መሆን እንፈልገው ዶክተር ነው እና ዶክተር ለመሆን ደግሞ ብዙ ነገር ያስፈልጋል ብዙ ሰክሰሲቭ የሆነ ኢፈርት ማውጣት አለብኝ ስለዚህ ኢንፈርት ለማውጣት ደግሞ ከዛሬው ጀምሬ ጥሩ አርጃት ነጨ በጥሩ ጤት ዩኒቨርሲቲ ሪጂን አርጄ ጥሩ ጤት መስራት ፈልጋለሁ ሞን ሎዲስት ሞን ፈልጋ አስትሮኖም ነው ሞን ፈልጋው ደግሞ ያው እንደምናቀው በዚህ በኢትዮጵያ ማለት ነው በአገራችን ላይ በዚህ ዘርፍ ሙያ ብዙ ነገር አይሰራበትም በያስባለሁ እና ይሄን ነገር ደግሞ ለማሻሻል እኔ በጣም ብዙ ፈልጋለሁ እኔ ወደፊት ማውን ምፈልገው ህክምና ነው የፈልኩበት ማና ምክንያት ደግሞ በሽተኞችን ለመርዳት ለብረሰቦችም እንድጠቀም ነው ያ የመረጥኩኝ እንደኔ አስትሮኖመር ምናምን ነገር ለመሆን ለሚፈልጉ ልጆች በጣም ብዙ ጥቅም ያገኛሉ በያስባለሁ በጣም ደስ የሚል ነገር አለው ስልጣና ላይ ያገኘሁት ነገር በቃ ብዙ ቀጥ እንዲኖረኝ ያ ለዶክተር የሚያባቃኝ ወጣት እንዴት ማምጣን እንደምችል ነው እዚህ የተረዳሁት ዶክተር ለመሆን ኬሚስትሪና ባዮሎጂ መሰረት የሆኑ ትምህርቶች ናቸው እና እነዚያን ስንመለከት አብዛኛው በተለይ ባዮሎጂ ላይ ስንመለከት ለህክምናው ትምህርት የጀርባ አጥንት ነው ስለዚህ እሱን ትምህርቱን በአግባቡ ተምሬ አብዛኛውን ጊዜ የሚባለው ነገር ቲዮሬቲካሉን ሸመዶ ማያ ሳይሆን እንዴት ይሆናል ለምን ይሆናል እንዴትስ ይሆናል የሚሉትን ጥያቄዎችን እየመለሱ ባህድ ቁጥር ስለ ሰው ማንነት ብዙ ነገር ውስጥ ማወቅ ስለምችል እነዚህ ሳይንስ ትምህርቶች በተለይ ባዮሎጂና ኬሚስትሪ ጥሩ የሆነ ሰክሰስ እንድደርስ ያደርጉኛል አሁን በባዮሎጂ ዘርፍ ብናይ የተለያዩ ሴሎችን እናምናውቅ ያለው ስለዚህ ወደፊት ዶክተር በመሆንበት ጊዜ ያንን አላማዬን ለማሳካት ብዙም ተግዳሮት ይገጥመኛል ብዬ አላስብም ስለዚህ ለዚህ በጣም ጠቅመኛል ማለት ይችላል የዚህ አልሙኒየም ፎይሉ አግልግሎቱ ምን ማረግ ነው ጻይ ብራኒ መከላከል ማለት ነው ቀጣሩ ጋር ስናደርግ ለምንድነው መሃል ላይ የምናደርግ ሁሉንም ባንሸፍ ነው የምንጨቀራለን ሙሉ ዝም ካሸግነው የጻይ ብራስ ማገኝ ግሉኮስ ማዘጋጀት አይችልም ግሉኮስ ካላዘጋጀን ወስጥ ብዙ ግሉኮስ ስለሆነ ስታርች እንትምሩት እዚህ ላይ ስታርችን ቴስት ማድረግ አንችልም ማለት ነው ስለዚህ ነው ማሩ ብቻምናሽግ በየአመቱ በክረምት ወቅት ለ45 ቀናት የምናካሄደው ከሐምሌ እስከ ነሐሴ ባለው ጊዜ ውስጥ እንዳለ ሆኖ ከዚህ በተጨማሪ በበጋው ወቅት የግልም ሆነ የመንግስት ትምህርት ቤቶች ተማሪዎቻቸውን ይዘው እየመጡ የላብራቶሪ ተግባር ተኮር ስራ እንዲያሰሩ እንፈልጋለን። ለዛም ቀድመን ፕሮግራም እናወጣለን። መምሮቻቸውን ቀድመን አዌርነስ ወይም ስልጠና ነገር እንሰጣለን። ከዛም በኋላ ይዘው እየመጡ የሳይንስ ትምህርቶች ላብራቶሪ ያሰሩልናል። ዩኒቨርሲቲው የስልጠናውን ማጠናቀቅ በማስመልከት የውይይት መድረክ አዘጋጅቶ ነበር። በመድረኩ ላይ ሰልጣኝ ተማሪዎች የሰሯቸውን የፈጠራ ስራዎች አቀርበዋል። በለቱም በዩኒቨርሲቲው የሚያስተምሩ መምህራን ልምዳቸውን ለተማሪዎች አካፍለዋል። ብዙ ዲሲፕሊኖችን ሰብስቦ ያዘ ነው አይሲቲ ማለት ከሂሳብ ጀምሮ ፊዚክስ አለ ላንጉጅ አለ ቋንቋ አለ በጣም በርካታ ነገሮችን ኢንተግሬት አድርጎ ያዘ ነገር ነው። እና ፓርቲኩላርሊ ወደዚህ ስመጣ አይሲቲ በተለይ እንደኛ ላለ ሀገር ማለት ነው ሊሰጠው የሚችለው ፋይዳ
እጅ በጣም ከፍተኛ ነው። ፐርፎርማንሳችሁ ቀላል እንዳልሆነ ገምታለሁ እኔ። ይሄንን አሳድጋችሁ ነገ ሀገሪቷን የምትጠብቀው እናንተን ነው፣ ማንንም አይደለም። በየትኛውም ፊልድ ቢሆን የምትጠብቀው እናንተን ነው። እናንተ ደግሞ ይሄንን አደራ እንድትወጡ እኛም ደግሞ ከነበረችን ኤክስፒሪያንስ ጠንክሮ መስራትን በደም መዋል ማደርም ማለት ነው። ስራ ላይ ትኩረት ማድረግን ጊዜን በአግባቡ መጠቀምን አብረን ሸር እናደርጋችኋለን። ይሄን ማረከቻን በምንፈልግበት ደረጃ ላይ ለመድረስ የሚያግደን ወይም ሚከለክል ነገር የለም ለማለት ነው። አመሰግናለሁ። እኔም ጠይቀው ጥያቄ ባይቲ ዙሪያ ብዙ ስራዎች እንደሚሰሩ አሁን ተነግሮናል። ግን በአብዛኛው ጊዜ አሁን ባይቲ ላይ የተለያዩ የጌም ወይም ፊልም ናም ልንጠቀምባቸው እንችላለን። ግን አሁን እንደሰማነው ብዙ ጠቃሚ የሆኑ መረጃዎችን መስራት እንደምንችል ነው። ስለዚህ አላግባብ የሆኑ እንደ ጌም እና ፊልም የመሳሰሉ ያየን ጊዜያችን ከምንጨርሰው እና የማንበቢያ ጊዜያችንም እንዲሁ ከምንሻመው ጠቃሚ የሆነውን ነገር ለመጠቀም ምን ማድረግ አለብን? እነዚህ ዙሪያ ማብራሪያ ብትሰጡ። ቴክኖሎጂ በየሰፈራችን በየቤታችን የሆነበት አጋጣሚ አለ። ይህ አጋጣሚ ጥሩ ሆኖ ሳለ ጥሩ ጎን እንዳለው ሆኖ በሌላ አንጻር ደግሞ የራሱን የቻለ ጉዳት የሚያደርስበት ሁኔታም እንዳለ ይታወቃል። ምንድነው ጉዳቱ ስንል ምንድነው? ጊዜያችንን ነው። ጊዜያችንን በአግባቡ እንዳንጠቀም ጊዜም ብቻም አይደለም ሰብናችን ልናጣም እንጂ አይዴንቲቲያችን ልናጣም እንችላለን። ማለት የሌላው ዓለም ካልቸር ማለት ነው ተጽዕኖ ያሳድርብንና የራሳችን አይዴንቲቲ አተን ወደ ማንፈልገው እንትን ልንገባም እንችላለን። ብዙ ናቸው አጋጣሚዎቹ። እና ዙሮ ዙሮ ምንድነው ይሄን ቴክኖሎጂ ለጥሩ ነገር ተጠቀምንበት ከምንም በላይ ብዙ ልንሰራበት የምንችልበት አጋጣሚ ሰፊ ነው የሚሆነው። እንደ ድሮ አሁን መጻፍ ለጋ አይደለም አሁን እንትን ይያል ያለ ነው የመጻፍ አይደለም ወርምና ሌተስት ዓለም ላይ ያለ ማንኛውም ሌተስት የሆነ መረጃ በእጃችን ውስጥ ነው አሁን ያለው ማለት ነው በአብዛኛው። እና ያን ነገር ለጥሩ ነገር የምንጠቀምበትን ሁኔታ እንዴት ማመቻቸት ይኖርብናል የሚለው ነገር በእርግጥ ሰፋ ያለ ነገር ያስፈልገው ይችላል። ዞሮ ዞሮ ግን በተለይ የያዝናቸው ሞባይሎችም ሌሎች ዲቫይሶች ለእነኚህ ነገሮች በጣም ቅርብ ናቸው። እና ያልሆኑ ነገሮችን ተጠቅመን ጊዜያችን እንዳናጠፋና የራሳችን አይዴንቲቲ እንዳናጣ ከወዲሁ ልነቃባቸው ይገባ። እነኚህ ነገሮች በቃ የማይጠቅሙ ነገሮችን አይጠቅምሎ መዝጋት ነው ያለብን። ለጊዜው ይመስሉ ይሆናል ያታሉ ይችላሉ፣ አልቲሜት ጎላቸው ግን ጥፋት ሊሆን ይችላል። ስለዚህ እነኚህ ነገሮች ያላግባብ እንዳንጠቀምባቸው ራሳችን ማሳመን መቻል አለብን። ሌላ ሰው ልናማክር ይገባል። ከአቅማችን በላይ የሚሆን ከሆነ የሚያቁሶችን ማማከር ይኖርብናል። ዩኒቨርሲቲውን በግል ሊሆን ይችላል፣ በመደራጀት ሊሆን ይችላል። ይሄ ሊታገዘን ሊደረግልን ይገባል። ምናልባት ወደ ምስራቅ ጎጃም የመጣችሁ ደብረ ማርቆስ ዩኒቨርሲቲ ከቅርባችሁ አለ፣ ከአዊ እና ከባህር ዳር ምዕራብ ጎጃም ወይም ባህር ዳር ያላችሁ ደግሞ ባህር ዳር ዩኒቨርሲቲ ያለላችሁ፣ ከቤንሻንጉል የመጣችሁ የአሶሳ ዩኒቨርሲቲ ያለላችሁ፣ እነዚህ ዩኒቨርሲቲዎች በመጠቀም እዚህ ያገኛችሁትን እውቀት የበለጠ ደግሞ አሳድጋችሁ በየትምህርት ቤቶቻችሁ እናንተ ደግሞ ብዙዎችን አፍርታችሁ ማየት እንፈልጋለን። ቅድም እንግዲህ ዲቤቱንም ስታዩ ነበር ስለ እውቀትና ስለ ገንዘብ። ስለዚህ እዛ ላይ ምንድን ነው የእናንተ ድርሻ የሚለውን እዛችሁ እንዲትሄዱ እንፈልጋለን። ተማሪ ናሆም እና የክረምት ስልጠና ተካፋይ ጓደኞቹ ሁሉን አቀፍ አጋዥ ስልጠናዎችን ወስደዋል። በሳይንስ ዘርፉ ስኬታማ መሆን የሚያስችላቸውን እውቀትም ሰንቀዋል። የባህር ዳር ዩኒቨርሲቲም የሳይንስ ቴክኖሎጂና ሂሳብ የሚሰጠውን ስልጠና በየክረምቱ ይቀጥላል። ወደ ኢንዱስትሪው ዘርፍ የሚደረገው ሽግግርን በተመራማሪዎች መደገፍ ስራም በዚህው ያበቃል።